በመጨረሻም የፈሮት ይነግሳል ለጠሎት ይደርሳል እንዲሉት የእስራኤል ጦር በአማራ ክልል ያሉ ቤተ እስራኤላውያንና ቤተሰቦቻቸው ጉዳይ እንደማይደራደር ከፈረሷ እንዲሉት በኢትዮጵያ የእስራኤል አምባሳደር አፈንድቶት ብቅ ብለዋል የአማራው ጦርነት ገፍቶ ሃያሉን የግብጽ ጦር በስድስት ቀን ውጊያ እምሽክ ካደረገው የእስራኤል ጦር ጋር ያላትማል ብሎ ያላሰበው የፌደራል መንግስት መንግስቱ ከወደ እስራኤል የተሰማው የበጋ መብረቅ እንደሚሆንበት የተነገረ ነው ከአማራ ፋኖች ጋር ግንባር ፈጥረው እየተዋጉ መሆናቸውን በእስራኤል የዜናው ታሮች በታ የበሳምንቶ ብቅ ያሉት የእስራኤሉ አምባሳደር ለወገኖቻችን ብለን የምናመጣቸውን ቁሶች ላይ የመንግስት ኃይሎች የሚያሳዩትን ያልተገባ ተግባር በፍጥነት ሊያቆም ይገባል የሚል ማስጠንቀቂያ ማሰምተዋል ይህ ብቻ አይደለም እስራኤል በአማራ ክልል ጦርነቱ ፈነዳ በኋላ የሾመቻቸው ከፍተኛው ጀነራል ወደ ኢትዮጵያ ለመምጣት ዝግጅታቸው መጨረሳቸውንም ዘገባዎች እያመላከቱ ነው በዚህ አላቆመም እስራኤል ከኢትዮጵያ በተጨማሪ ከኤርትራም ጋር ጥብቅ ግንኙነት እንዳላት በአጠቃላይ በሰሜን ኢትዮጵያ ላይ ፌዴራል መንግስቱ የሚይዘው አቋም ብዙ መዘዝ እንደሚያመጣ አምባሳደሩ አመላክተዋል ከዚህ በተጨማሪም በተለየ ሁኔታ አምባሳደሩ አንድ ነገር ላይ ቀይ መስመር ብለው አስምረው በታል ምንድን ነው ሲባል ኢትዮጵያን እንደ አዲስ አፍርሼ አዲስ ኢትዮጵያን ኢትዮጵያ አመጣለሁ ማለት በርካታ መዘዞችን ያመጣል ሲሉ ከዚህ ቀደም የሞከሩ የኢትዮጵያ አገዛዞችም የገጠማቸው ንጣፈንታ አንድ ባንድ ቁጭ አድርገው በመንግስት መገናኛ ብዛን በኩልብቅ ብቅ ብለው ነው ያበጦና ፈነዱት የተባለው ከዚህ ቀደም ሞሳድ ወልቀይትን አስመልክቶ ባወጣው ሪፖርት ላይም ቢሆን የፌዴራል መንግስቱ ዋስ ትና ያለው በዚህ ወልቀይት ቤት እና አማራና ትግሬውን አሁን ላይ የኒ ነው የኒ በማለት እያቋሰለች ያለች ነው ማለቱን እኛ መዘገባችን ይታወሳል አሁን ግን ነገሮች መደባበቁ ይብቃ ያስባሉ ይመስላል አማርኛ ተናጋሪ ኮማንዶ ልከን ዜጎቻችንን አስወጣን እንኳን ደስ ያላችሁ ያሉት የእስራኤሉ ጠቅላይ ሚኒስትር ይህን ካሉ በኋላ አሁን ደግሞ አምባሳደሩ መተው እስራኤል ስሟ ሲነሳ ወደ ሰሜን ስታማትሮ ለያንዳ አንዳንዱ ነገር መጠንቀቅ አለባቸው የሚል ነገር ነው ያስደመጡትም አሁን በአማራ ክልል በአንድ ሳምንት ውስጥ ብቻ በነበረው ጦርነት የተፈጸመው ጉድም ከአሜሪካ እስከተመድጓዳ አይናቸውንም ጆሮቸውንም በተለየ ሁኔታ ጎንደር ባህር ዳር ሰሜን ሸዋ ላይ እንዲያደርጉ አስገድዷል በተለይ አሜሪካ ከእስራኤል ጋር ባላት ግንኙነት የተነሳ የፌዴራል መንግስቱን ከባድ ቅርቃድ ውስጥ የሚከት ነገር የፈለፈለች መሆን ያመላከቱ ዘገባዎችም አሁን ላይ በርከት ብለው እየወጡ ነው በመንግስት በኩል ጽንፈኛ ዘራፊ ሲል የጠራውን የፋኖ ኃይል አስተነፈስኩ አሁን ሰላም ወርዷል ቢልም ጭራሽ ፋኖ ዘመናዊ ጦር መሳሪያ ታጥቆ ወደ ጫካ ለደፈጣውጊያ ምግባቱን አሁን ላይ የተነገረ ነው ይህ ብቻ አይደለም አንዳንድ ዘገባዎች እስካሁን ማጣራት ቢያስፈልጋቸውም። ከባባሪ ጦር መሳሪያዎች ሳይታጠቁ እንዳልቀረ መረጃ መላክታል ነዋሪዎችም የሆነ የሞት ደመና አሁንም ጋርዶናል ደስ አይልም ሲሉ ለቢቢሲ አል አይን አዲስ ማለዳና ለውጭ መረጃ ምንጮች እየተናገሩ ነው ጭጋጉ ደስ አይልም በዚህ መሃል ላይ ነው እስራኤል ወዴት ወዴት በላይ መጣቸው እንደሚታወቀው እስራኤል የአማራ ክልሎ ውጊያ ላይ ሲፈነዳ በጦፈው ውጊያ መሀል ላይ አማረኛ የሚችሉ የጦር አባላቶቿን አስርጋ በማስገባት 200 ቤተ እስራኤላውያን ማስወጣቷ አጃይባስ ብሎ መነጋገሪያ ሆኗል ነገር ግን እስራኤል በዚህ አላቆመችም በአማራ ክልል ብዙ የኔ የምትለው ነገር እንዳለ ደግሞ በአጠቃላይ በሰሜኑ የኢትዮጵያ ክፍል እስራኤል ልዩ ተልእኳን ለመፈጸም ጉምቱ ከምትላቸው ጀኔራሎቿ መካከል አንደኛቸውን መሾሙ ደግሞ ሰበር ዜና ሲል ጀሩሳሌም ፖስት መዘገቡን እኛም ማሳወቃችን ይታወሳል ፌዴራል መንግስቱን አሁን ነገሩን ተቆጣጥሪው አለው ጦርነቱም እረግቧል አማራ ክልል ወደ ቀድሞ እንቅስቃሴ እየተመለሰ ነው በሚልበት ሰዓት ላይ ነው እስራኤል በጀኔራል ደረጃ ለዚውም ደግሞ በእስራኤል ታሪክ በርካታ ውጊያ ላይ በጦር አዛዥነትና በከፍተኛ የታማዦር ሹም መኮንን የደረሱ ጎምቱ ጄኔራል ወደ ጎንደርና አራት ኪሎ መገኛዋ አዲስ አበባ እንዲጓዞ ተነስ ማለቱ ተሰማው። ታዲያ እስራኤል ዜጎችን አስወጥቻለሁ ካለች ለምን ምንቀራትና ጀነራል ሾመች ሲባል ታዲያ እስራኤል በተለየ ሁኔታ ደግሞ አሁን በርካታ ጦርነት የተደረገበትን የሚባለው ና አቶ ሽመልስ አብዲስ የሚያስተዳድሩት የኦሮሚያ ክልል የሚዋሰንበት ሰሜን ሸዋ ላይ የፋኑ አይሎች ሰብረው ወደ ኦሮሚያ ክልል ዘልቀው ሳይገቦ አልቀረም በተባለበት በሰሜን ሸዋ ስር በሚገኘው ደብረ ብርሃን ላይ ብቻ የሚጠጉ ቤተ እስራኤላውያን እንዳሏት ደግሞ ከደብረ ብርሃን የመረጃ ቋት ነው የተገኘው ለአንድ ዜጋ ሙሉ ክፍለ ጦር የምታዘምተው ይህቹ እስራኤል ለ ሺ ቤተ እስራኤልንማ ለ ሺ ቤተ እስራኤላውያን ደግሞ ምን አይነት ዋጋ ልትከፍል ትችላለች የሚለው ሌላ የራስ ምታት ሆኗል ጦርነቱ በአማራ ክልል ላይ ሲታወጅም እንዴት የፌዴራል መንግስቱ እንደዚህ አይነት መዘዞች ሊመጡ እንደሚችሉ አላሰላውም የሚለው ሆኗል የሚገ ደርሞ እስራኤል ብዙ ቤተ እስራኤላውያን አሉኝ የምትልበት ሰሜን ሸዋ ላይ ከሰሞኑ ማጀቴ ላይ ከባድ የተኩሱ ልውጥ እንደተደረገ መሰማቱ ነው የ መረጃ የተገኘው ከዚህ ቀደም እንደነገር ናቸው በፈረንጆቹ 22 ማብቂያ ላይ የሰሜን ሸዋ ቤተ እስራኤላውያኖች ማዕከል አስተባባሬ አቶ ቸርነት ሙሉጌታ በአሜሪካ ና በእስራኤል አነሳሽነት የተገነባው ማዕከል በተመረቀበት ሰዓት ላይ ባደረጉት ንግግር ነው ሺህ ቤተ እስራኤል በሰሜን ሸዋ በተለይ ደግሞ ደብረ ብርሃን ላይ እንደምንኖር የገለጹትም ይህ በአንድ ቦታ ነው ሰሜን ሸዋ ላይ ብቻ ወደ ላይ ሲጠጋ ደግሞ በተለይ ጎንደር ላይ ቤተ እስራኤላያኖች በገፍ እንዳሉ ይነገራል እስራኤል አሁን ላይ በኢትዮጵያ የምታደርገው ነገር ልዩ ኦፕሬሽን የሚል ነገር ተሰጥቶታል ታዲያ እስራኤል ጀኔራል መሾም እንዲሁም ደግሞ ልዩ ኦፕሬሽን ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያው እንደጠሩትም 200 ቤተ እስራኤላያኖችን አማረኛ ተናጋሪ የእስራኤል ወታ አማረኛ ተናጋሪ የሰሎ አስወጣን ካሉ በኋላ መንግስ ስር የሚተዳደረው አዲስ ዘመን ጋዜጣ የእስራኤሉን አምባሳደር ለማነጋገር ሞክሯል ከአዲስ ዘመን ጋዜጣ ጋር ዘለግ ያለ ቆይታ ያደረጉት የእስራኤሉ አምባሳደር አለልኝ አድማሶ የኢትዮጵያና የእስራኤል መንግስት ግንኙነት በታሪክ እንደሚታወቀው አንድ ሺህ አመት ያስቆጠረ ነው ብለዋል ቀደም ባለው ጊዜያት በሁለቱ ሀገራት መካከል ጠንካራ የህዝብ ለህዝብ ግንኙነት እና የንግድ ልውውጥ ይደረግ ነበርም ብለዋል ይህ አሁንም እንደቀጠለን ያሉት አምባሳደሮ እውነታውን የሚያጠናክሩ መረጃዎች በመጽሐፍ ቅዱስና በተለያዩ የታሪክ ድርሳናት ሰፍሮ ይገኛሉ በማለት ነው አሁን ላይ ኢትዮጵያን እንደ አዲስ አፍርሽ ማለትም ማለት ቅጀት መሆኑን አስረግጠው ያሳወቁበት ንግግር ያደረጉትም እኛ የኢትዮጵያ አይሁዶች ማለትም ቤተ እስራኤላውያን በኢትዮጵያ ለተች ዘመን እና አባቶቻችንና የአይሁድ እምነትን ጠብቀው ከኢትዮጵያ ህብረተሰብ ጋር አብረው ተዛም የኖሩ ናቸው የኢትዮጵያ መነኮሳትም ከሺ ዘመን ጀምሮ እስካሁን ድረስ ኢየሩሳሌም ይኖራሉ ኢትዮጵያ በእስራኤል መሬት ድንበር ድንበርና ቤተክርስቲያን አላትም ብለዋል ወደ ኢየሩሳሌም ለተለያዩ በዓላት የሚሄዱ ኢትዮጵያውያን ብዙ ናቸው ይህም የሁለቱን ሀገራት ህዝቦች ጠንካራ ግንኙነት እንደሚኖራቸው አድርጓል ብለዋል ከዚሁ ጋር በተያያዘ ግን እስራኤል ከኤርትራ ጋር ጥብቅ ግንኙነት እንዳላት ይገልጻሉ ምክንያቱም ደግሞ ኢትዮጵያና ኤርትራ ገና ለሁለት ከት ተከፈሎ ጥቂት ዓመታት መቆጠራቸው ነውና ቤተ እስራኤላውያን ግን ከሺህ ዓመታት በፊት የነበሩ በመሆናቸው እስራኤል ከኤርትራና ከኢትዮጵያ ጋር ልዩ ግንኙነት እንዳላት ገልጸዋል እምቀት በመጣ ቁጥር በርካታ ኢትዮጵያውያን ወደ እስራኤል በመሄድ በዮርዳኖስ ውሃ ይጠመቃሉ በእስራኤል የኢትዮጵያ ንብረት በሆነው ጎለጎታና በዴር ሱልጣን ቦታ ጸሌ ይመለሳሉ እንዲህ አይነቱ ግንኙነት በሌላ ሀገር የሌለና ጠንካሬ የሚባል ነገር ነው የኢትዮጵያንና የእስራኤልን ግንኙነት ለመንካት መሞከርም አደገኛ እሳት እንደሆነ አመላክተዋል እስራኤል እንደሚታወቀው አሁን ላይ በዓለማችን ካለ ሀያላን ሀገራት ሀገራት መካከል በጦር መሳሪያ ዘመናዊነት ከአሜሪካ ሩሲያ ና ቻይና ቀጥሎ አደገኛ የምትባል ሀገር መሆኗ ይታወቃል የእስራኤል መሳሪያዎች ብዙ ጊዜ አንቱታን እንዳተረፉ መረጃዎች ያመላክታሉ የእስራኤሉ አምባሳደር ከዚሁ ጋር በተያያዘን በሰጡት አስተያይትም እስራኤል ለኢትዮጵያ በርካታ ነገሮችን መስራት ትፈልጋለች በተለይ ደግሞ ግዙፍ ፕሮጀክቶችን መገንባት እንፈልጋለን ነገር ግን ለዚያ መንግስት ራሱን ማዘጋጀት ለበት አለበት ብለዋል በህክምናው ዘርፍ በርካታ ዶክተሮች አንደኛ ደረጃ ነርሶች አሉን እነርሱም ያላቸውን እውቀት በመያዝ ከሌሎች ባለሙያዎች ጋር ወደ ኢትዮጵያ መጥተው እገዛ ያደርጋሉ ብለዋል ከዚህ ውስጥ አንዱ ኢትዮጵያዊ ነው በኢትዮጵያ ካሉ የተለያዩ ሆስፒታሎች ጋር በመሆንም በተለያዩ የሀገሪቷ ክፍሎች ላይ በመዘዋወርም ህክምና እንደሚሰጡ ገልጸዋል ይህ ብቻ አይደለም አሁን ላይ በኢትዮጵያ ጦርነቶች በተነሱ ቁጥር እስራኤላውያን በርካ በርካታ ነገሮችን ይዞ እንደይመጡ ይናገራሉ በዚህ አመትም ጎንደርን ማክበር በጎንደር በሚለው አብሮ ጥምቀት ለማክበርና ለመሳተፍ ከ7000 በላይ እስራኤላውያን የኢትዮጵያ አይሁዶች ወደ አማራ ክልል ገብተዋል ብለዋል በዚህ ሂደት በርካታ ገንዘብ ያወጣሉ ይህ ደግሞ ለአማራ ክልልም ሆነ እንደ አጠቃላይ ለኢትዮጵያ ቱሪዝም እድገት ትልቅ እገዛ ያደርጋል ብለዋል ወደ አውሮፓና ኤዥያ ከመሄድ ይልቅም ወደ ኢትዮጵያ መምጣት እስራኤላውያን ይወዳሉ ይላሉ የብቻ አይደለም እስራኤል ላይ ያልተወለዶ የእስራኤል ልጆች እንኳን ኢትዮጵያን አጥብቆ ይወዷታል ብለዋል ለኢትዮጵያም ብዙ ነገሮች ለማድረግ መዘጋጀታቸውን የሚናገሩትም። ከዚህ ጋር በተያዘ አምባሳደሩ በኢትዮጵያ መንግስት ላይ ቅር የተሰኙበትን ነገር ሲናገሩ በጦርነቱ ሰሞን ላይም ሆነ አሁን ላይ በርካታ እርዳታዎችን ከእስራኤል ወደ ኢትዮጵያ እናስገባለን ብለዋል በእርዳታ የመጣውን ድጋፍ ከጉምሩክ ለማሳ ለፍና ለመንግስት ለመስጠት ግን ብዙ የአሰራር ችግሮች አሉ አሊያም ደግሞ ቢሮክራሲ ታበዛላችሁ ብለዋል ይህን መንግስት ማየትና መፈተሽ ያለበት ወደ ኢትዮጵያ መጥቶ ማከማቻ ውስጥ ወይም ደግሞ ስቶር ውስጥ ይቀመጣል ለመንግስት እስኪተላለፍ ድረስ ታዲያ የተቀመጠበትን ገንዘብ ክፈሉ ይላሉ ምን አይነት አሰራር ነው ብለውታል ለራሱ ለኢትዮጵያን የመጣን ነገር ክፈሉ ማለትም አስደንጋጭ ሆኗል ለድጋፍ የመጣ መሆኑን በመገንዘብ የኢትዮጵያ ድርጅት የሆን ራሱ መንግስት አጋር መሆን አለባቸው ብለው አስጠንቅቀዋል አምባሳደሩ በዚህ መንገድ በድጋሚ ለመስራት ይቸግረናል የኢትዮጵያ አይሁዶች ብዙ ጥረት እያደረጉ ነው ብለዋል እኔም የተወለድኩበት ሀገር በመሆኑ ለመስራት ትልቅ ፍላጎት አለኝ ሲሉ ተናግረዋል አሁን ላይ ባለው መረጃ ከሆነ እስራኤል በተለየ ሁኔታ ግን ሰሜን ሸዋ ላይ አተኩራለች ይባላል ከላይ ለመጥቀስ እንደሞከድ ነው 10 ቤተ እስራኤላውያንም ደብረ ብር ላይ እንደሚገኙ ይሰመርበት እስራኤል በግዙፍ ውጊያና ልዩ ኦፕሬሽን ላይ የምትመድባቸው እኝኑ ጀነራል ወደ ኢትዮጵያ ለመላክ ለምንፈለገች ሲባልም ይኸው ሆኗል አምባሳደሩም ይህንኑ ነው አስረግጠው ሲናገሩ የተደመጡትም በሁለቱ አገራት መካከል ያለው ዲፕሎማሲያዊ ግንኙነትን አስመልክቶ ሲናገሩ አምባሳደር አለለኝ እስራኤልና ኢትዮጵያ ያላቸውን ግንኙነት የማይረዳ መንግስት ሲመጣ ምን አይነት ነገር እንደሚገጥመው የሚያመላከተ ነገር ተናግረዋል አሁን የኢትዮጵያንና የእስራኤል ዲፕሎማሲያዊ ግንኙነት ስንመለከት ይላሉ ወደ ኋላ መሄድን ይጠይቃል እስራኤል እንደ ሀገር ከተቋቋመችበት እንደ ኢሮፓያኖ በ1948 ከ4 አመት በላይ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት ጀምራለች ይላሉ እስራኤል ከተመሰረተችበት ጊዜ አንስቶ በርካታ ችግሮች ይገጥሟት ነበር ያሉት አምባሳደሩ ኢትዮጵያም ከእስራኤል ጋር ባላት ጠንካራ ግንኙነት የተነሳ ብዙ ጫን የደርስበት ታል ብለዋል የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ሊቋረጥ ይገባል እያሉ ጫና የሚያደርጉ ብዙ ሀገሮች ነበሩ ያሉት አምባሳደሮ ለተወሰነ ጊዜም ቢሆን ተቋርጦ ነበር በደርግ ዘመነ መንግስት ጊዜ ግንኙነቱ ወደ ነበረበት ቢመለስም የደርግ ስርዓት ሲከተል ከነበረው የኮሚኒስት ስርዓት የተነሳ ኢህአዴግ ወደ ስልጣን እስከመጣበት ጊዜ ድረስም ተቋርጦ ቆይቶ ከ1991 በኋላ ተመልሶ ታድሷል ይላሉ ላይ ይሰመርበት የሚገባው እስራኤል በኢትዮጵያ ላይ የሚመጣ መንግስትም ለምትከተለው አካሄድ የማይመች ከሆነ ልትታገለው እንደምትችል ያመላከተ ነገር ነው አምባሳደሩ አስረግጠው ያስረዱት ና ኢትዮጵያ ግን ተቆርጦ የማይጣል የቃል ኪዳን እንዳላቸው ይናገራሉ በእስራኤልና በሙስሊም ሀገራት በተለይ ደግሞ በፈለስጤን በኩል ያለውን ነገር አነሳስተው ኢትዮጵያ በባለፈው ጦርነት ላይ በርካታ አለም አቀፍ ጫናዎች ሲኖሩባት የእስራኤል መንግስት በጎን ለማገዝ ሞክሯል ብለዋል አሁንም ቢሆን የእስራኤል መንግስት አይኖቹን ከኢትዮጵያ ላይ እንደማያነሳ አመላክተዋል አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ጤና ይስጥልኝ